ሰላም የፋኖስ ክሪፕቶ ቤተሰቦች እንደምን አላችሁ? ዛሬ አሪፍ ቪዲዮ ይዘንላችሁ መጥተናል። አብዛኞቻችሁ ስለ ሚም ኮይን ቪዲዮ እንድንሰራላችሁ ጠይቃችሁናል። ከዚህ ቀደም ስለ ፋንተም ዋሌት ሰርተናል። የሶላና ዋሌት ነው፣ አብዛኞቹ ሚም ኮይን የሚገኙት ሶላና ላይ ነው። ስለዚህ እሱን የሚያሳይ ቪዲዮ ከስር አስቀምጥላችኋለሁ። ሶላና ዋሌት ካላችሁ ደግሞ ቀጣዩ ስቴፕ መግዛት ነው እና እነዚህ ሚም ኮይኖች ልገዙባቸው የምችሏቸውን ቦታ መካከል አንዱ ጁፒተር ነው። ሶ የጁፒተር ዴክስ እንዴት መጠቀም እንዳለባችሁ እናያለን። እዚህ ጋር የተለያዩ ቶኮኖችን ከሶላና ወደ ፈለጋችሁ ቶክን ዩኤስዲሲ ሊሆን ይችላል፣ ሚም ኮይኖች ሊሆኑ ይችላሉ፣ ትላልቅ የሶላና ኮይኖች ሊሆኑ ይችላሉ። እነሱን ስዋፕ የምታደርጉበት ነው። ስፔሲፊካሊ ይሄ ለሶላና ነው የሚሰራው ማለት ነው ጁፒተር። ሶ ጁፒተር እዚህ ቪዲዮ ላይ የምናየው ምንድን ነው የሚሆነው? አንደኛ ቶክን እንዴት ስዋፕ ማድረግ ትችላላችሁ ከሶላና ወደ ፈለጋችሁት ወይም ደግሞ ከፈለጋችሁ ቶክን ወደ ሶላና። ሊሚት ኦርደር እዚህ ጋር እንዴት ልትጠቀሙ ትችላላችሁ። እና ደግሞ ዲሲኤ በቀላሉ ዶላር ኮስት አቬሬጅ ወይም ደግሞ እንዴት እንደሆነ ይሄ ነገር እንዴት እንደሚሰራ አሳያችኋለሁ። በአማርኛ ትንሽ ቃሉ ስለሚከብድ ነው። ሶ ቀጥታ ወሬ አላብዛባችሁ ወደ ቪዲዮ እንግባ። ወደ ቪዲዮ ስንገባ የሚያስፈልጉን ነገሮች አሉ። የመጀመሪያው ነገር ዋሌት ነው እንደተለመዱ። ሶ ዋሌት ያስፈልገናል። የተለያዩ ዋሌቶች አሉ። ኢቭን ሜታማስክን ሌሎችንም መጠቀም ትችላላችሁ ሶል ፍሌርን ጨምሮ። ግን ለሶላና አሪፍ ዋሌት ፋንተም ነው። እኛም ቪዲዮ የሰራ ነው ሶላና ላይ ፋንተም ነው። ስለዚህ ፋንተምን ብትጠቀሙ እኛ እንመክራቸዋለን ማለት ነው። ሶ ይህንን ነገር ለማድረግ መቼም ታውቃላችሁ ዋሌታችሁ ላይ የተወሰነ ያክል ሶላና ሊኖራችሁ ይገባል። እኔም የተወሰነ ያክል ጠብ አድርጌያለሁ። ስለዚህ እዚህ ጋር መጥቼ ኮኔክት አደርጋለሁ ማለት ነው። ሶ ኮኔክት አደርጋለሁ ፋንተም ዋሌቴን። ሶ ትንሽ ኔትወርክ እያስቸገረ ነው። ሶ እንደምታዩት እዚህ ጋር ኮኔክት የምትለው አነካለሁ። ኮኔክት አደረግ። ሶ ኮኔክትድ ነው ማለት ነው። እዚህ ጋር ሶላና አለኝ ኦልሞስት ወደ 127 ዶላር የሚያወጣ። ሶ መጀመሪያ የምናደርገው ነገር ምንድን ነው? ከሶላና ወደ ሌላ ቶክን እንዴት መቀየር እንችላለን? ሶ እዚህ ጋር የምታያቸውና ይሄ ሪሲቨር የሚለው ጋር የሚመጣው ለምሳሌ አሁን ዩኤስዲሲ አለ አይደለ? ይሄኛው እዚህ ጋር እንዳለ የምታያቸው ቶክኖች ትላልቅ የሆኑ ቶክኖች ናቸው ማለት ነው። ሶ ትልቅ ነው ሶላና ዩኤስዲሲ ትልቅ ነው፣ ዩኤስዲቲ ትልቅ ነው፣ ጂቶ ሶላና ወይም ደግሞ ሶላና ስቴክ ለማድረግ የምንጠቀምበት ትልቅ ነው። ጁፒተር የራሱ ቶክን ትልቅ ነው። ሶ እነዚህን ቶክኖች እዚህ ጋር መተን ወይም ደግሞ ትላልቅ የሚባሉ እንደ ዋይፍ ያሉ ሚም ኮይኖችን ምን ማድረግ እንችላለን ማለት ነው? ሰርች አድርገን ማግኘት እንችላለን ማለት ነው። ጀስት ቶክናቸው አሁን ለምሳሌ ዩኤስዲሲ ከፈለግኩ ዲሲ ከፈለግኩ እንደ ሰርች አድርጌ ማግኘት እችላለሁ ማለት ነው። ሶ እንደዚህ ሰርች እያደረግን ማግኘት እንችላለን፣ ወይም ደግሞ እንደዚህ ከላይ ይመጡልናል፣ አንዱን መምረጥ እንችላለን። ሌላኛው ሊሆን ግን የሚችለው ነገር ምንድን ነው? ለምሳሌ አሁን ይህንን ቱቶሪያል ወስዳችሁ ማለት ሚምኮይን ለመግዛት ብቁ ናችሁ ማለት አይደለም። ግን ደግሞ አንድ ስቴፕ ወደፊት እንሄዳለን። ለምሳሌ ይሄኛውን አይኪዩ የሚለውን ቶክን ብንከፍተው ብዙ ማለት አይደለም። አይኪዩ የሚለውን ቶክን ብንከፍተው እዚህ ጋር ቶክኑን ከከፈትን በኋላ አይኪዩ የራሷ የሆነ ምን አለው ማለት ነው? ኮንትራክት አድሬስ አለው ማለት ነው። እሱ ምን እናደርጋለን? ኮፒ እናደርጋለን። ሶ ይህን ኮንትራክት አድሬስ ኮፒ ካደረግን በኋላ እዚች ጁፒተር ጋር መተን ሪሲቨር ላይ መተን ምናደርጋለን? ፔስት። ልክ ፔስት ስናደርግ ምኑ ይመጣል? ቶክኑ ይመጣል ማለት ነው። ሶ ቶክኑ ይመጣል። እንደዚህ አድርገን ስንመርጠው ምን ያደርጋል ማለት ነው? ያሳየናል ወለ ሶ ከረንትሊ የተለቀቀ ቶክን ስለሆነ ምን ይላል? ኢዝ ኖት ቫሪፋይድ ይላል። ግን ደግሞ የራሳችሁን ሪሰርች ሰርታችሁ የቶክን ያዋጣኛል ብላችሁ ከመጣችሁ ምን ማድረግ ትችላላችሁ ማለት ነው? መግዛት ትችላላችሁ ማለት ነው። ሶ ይሄን ግዙ ማለቴ አይደለም፣ ለምሳሌ ነው የወሰድነው። ሶ ከዚህ ጋር ምን አደርጋለሁ ማለት የምፈልገውን ከፈለግኩ ሀፍ ማክሲመም ብሎ ያስመርጠኛል። ስፔሲፊካሊ ከፈለግኩ ደግሞ 0.0001 የሚል እጽፋለሁ። ከዛ በኋላ ይህን ያክል አማውንት ምን ያደርግልኛል ማለት ነው? ስዋፕ ያደርግልኛል ማለት ነው። ሶ ፌች እያደረገው ነው እዚህ ጋር እንደምታዩት። ከዛ የማገኘው ያክል አማውንት ኦፍ አይኪዩ አለ፣ እሱን እንትን ይለኛል ማለት ነው። ሶ
እኔ እንዳልኳችሁ ለምሳሌ ስለሆነ ብፈልግ ገዛዋለሁ፣ ግን ለምሳሌ ስለሆነ ሴፍ ለመሆን በዩኤስዲሲ ላሳያችሁ። ሶ ለምሳሌ 0.01 የሚያክል ምን ማድረግ እችላለሁ ማለት ነው? ስዋፕ ማድረግ እችላለሁ። እዚህ ጋር እንደምታዩት ስዋፕ ማድረግ እችላለሁ ማለት ነው። ሶ አሁን ስዋፕ ከማድረጋችሁ በፊት ግን መጠንቀቅ ያለባችሁ ነገር አለ። ስፔሻሊ ደግሞ ምን ሲሆን ማለት ነው? ሚም ኮይን ሲሆን ማለት ነው። ሶ ስሊፕ ፔጅ የሚባል ነገር አለ። ሶ ስሊፕ ፔጅ ላይ ስንመጣ ይሄ ማለት ቶክኑ በምን ያህል ፕራይስ፣ አሁን ለምሳሌ ሚም ኮይኖች ትሬድ አድርጋችሁ የምታውቁ ሰዎች ካላችሁ ለምሳሌ ቀጥ ይሄንን ብንመርጠው፣ ሶ አሁን ይሄ ሚም ኮይን ላይ ሌላ መርጬ ላሳያችሁ። ሶ ለምሳሌ ይሄኛው ሚም ኮይን ላይ ምን ይሆናል ማለት ነው? እዚህኛው ሚም ኮይን ላይ እናንተ ገዝታችሁት ከሆነ ለመግዛት ካሰባችሁ፣ ይሄን ሚም ኮይን ለመግዛት ካሰባችሁ ስሊፔጅ የሚባል ነገር አለ። ይሄ ማለት ፕራይሱ እንደምትዩት በጣም በፍጥነት ነው የሚንቀሳቀሰው። እንደሆነ 15 ደቂቃ አድርጌው ነው እንጂ በአንድ ደቂቃ ብታዩት ቶሎ ቶሎ ነው። ሚም ኮይኖች ስለሆኑ ቶሎ ቶሎ ፕራይሳቸው ወደ ላይ ይወጣል፣ ወደ ታች ይወርዳል፣ ወደ ላይ ይወጣል፣ ወደ ታች ይወርዳል፣ ወደ ላይ ይወጣል፣ ወደ ታች ይወርዳል። ሶ እናንተ ልክ ይሄ ፕራይስ አክሽን ወደ ላይ ወደ ታች የሚወጣው ፕራይሱ እየጨመረ እየቀነሰ ሊኩዲቲው እንደዛው እየሆነ ቶታል ማርኬት ካፑ እንደዛ እየሆነ ኤፍዲቪው እየሄደ ባለበት ሰዓት እናንተ የምታገኙት ፕራይስ እና ፕራይሱ ኤክስኪዩት በሚደረግበት መካከል ፕራይስ ጋፕ ይኖራል። ሶ እናንተ ምን ያህል ፕራይስ ጋፕ ለመውሰድ ፍቃደኝናችሁ ወረስት የሆነውን ማለት ነው። ሶ ሶስት ከሆነ ችግር የለውም፣ አምስትም አንድም ቢሆን ችግር የለውም። ግን ማድረግ ያለባችሁ ነገር በጣም ቶሎ ትራንዛክሽኑ እንዲፈጸምላችሁ ወይም ደግሞ እነዚህ ትናንሽ ሚም ኮይኖች ሲሆኑ ብዙ ጊዜ ብዙ ሰዎች ለመግዛት ለመሸጥ ስለሚሞክሩ ወይም ደግሞ ሶላና ኮንጃክሽን በሚሆንበት ሰዓት ኔትወርክ ኮንጀክሽን ያጋጥመዋል። ሶ ቢዚ የሆነበት ትሬዲንግ ዴይ በሆነበት ሰዓት ላይ ቶሎ ቶሎ ፕራይሱ ስለሚሄድና ብዙ ሰዎች ስለሚኖሩ እስከ 1% ወረስት የሆነ ፕራይስ መውሰድ ብላችሁ እንትን ትላላችሁ። በሃየር ዘ ስሊፔጅ የእናንተ ትራንዛክሽን የመፈጸም እድሉ ከፍተኛ ነው። ግን ደግሞ ምን አይነት ነገር አለው? እናንተ ካሰባችሁት ፕራይስ የወረደ ነው የምታገኙት ማለት ነው። እዚህ ጋር ከሚያሳያችሁ ትንሽ የወረደ ሲያያችኋል፣ ስሊፔጅ ስለሚኖረው ማለት ነው። ለእንደዚህ አይነት ቶክኖች ግን ምን ማድረግ እንችላለን? እስከ 3 ድረስ በቂ ነው የሚሆነው ማለት ነው። ከስተም ከፈለጋችሁ ደግሞ የፈለጋችሁትን ያክል መጻፍ ትችላላችሁ ማለት ነው። ሶ እዚህ ጋር እንደዚህ እናደርጋለን። ስለዚህ ስፔሻሊ ሚም ኮይን ትሬድ እያደረጋችሁ ከሆነና ትራንዛክሽናችሁ እንዴት ከፈለጋችሁ በጣም ሪጀክት እያደረገባችሁ ከሆነ ምን ማድረግ ትችላላችሁ? ስሊፕ ፔጃችሁን መጨመር ትችላላችሁ ማለት ነው። ግን ላይክ 0.3 ኢዝ ሪኮማንድድ። ሶ ከዚህ ወደዚህ ስዋፕ ላድርግና ላሳያችሁ። ሶ ኤንዲንግ እያለ ነው። ሶ ፕሪፔሪንግ ስዋፕ እያለ ነው። ሶ ሚኒማም አማውንት እየተጠቀምኩ ያለሁት፣ አብዛኞቻችሁ ገንዘብ የላችሁም፣ ግን ኢቨን ኢፍ ኢትስ ዲፊካልት በጣም በትንሽ ብር ክሪፕቶ ላይ መንቀሳቀስ ይችላላችሁ፣ ስፔሻሊ ደግሞ ሶላና ላይ ማለት ነው። ሶ እንደምታዩት ኮንፈርም ብያለሁ ካልኩት በኋላ እዚህ ጋር ይመጣልኛል። ፕሮሰሲንግ ትራንዛክሽን እያለ ነው። ያው አሁን ጨርሷል። ስለዚህ እንደምታዩት ምን አድርጓል ማለት ነው፣ ወደዚህ እንትን አድርጎታል ማለት ነው። ሶ ያለኝን ደግሞ አማውንት መልሼ ወደ ሶላናም ደግሞ መመለስ እችላለሁ ማለት ነው። እሱንም ላሳያችሁ። እስኪ ማክሲመም ብለን አጀስት እናድርገው። ሶ ስዋፕ እናደርጋለን። አሁን የብዙ ሰው ጥያቄ የሚሆነው ምንድን ነው፣ እዚህ ጋር ከሶላና ወደ ዩኤስዲሲ ስንልክ ሶላናን ተጠቀም ለጋስፊ፣ ለዚህም ከዩኤስዲሲ ደግሞ ወደ ሶላና ስንልክ ለጋስፊ የምንጠቀመው ነገር ምንድን ነው የሚል ነው። እንደ ፊ ለኔትወርክ ፊ የምንጠቀም ስቲል ሶላና ነው። ምክንያቱም ደግሞ ያለ ነው ሶላና ቼን ላይ ስለሆነ የሶላና ዲኤክስ ላይ ስለሆነ ማለት ነው። ሶ ተመሳሳይ ነገር ነው የሚሆነው። ፕሪፔሪንግ ስዋፕ ይላል።
ከዛ እዚህ ጋር እንደምታዩት ምን ያደርጋል ማለት ነው? ኮንፈርም ያደርጋል ማለት ነው። ሶ እንደዚህ አድርገን ትራንዛክሽናችንን ኮንፈርም እናደርጋለን። ከዛ ይመለሳል ወደ ሶላና ማለት ነው። ሶ ይሄንን ካየን አይቀር ወደ ቀጣዩ መሄድ እንችላለን። ሶ አሁን ማሳያችሁ ሊሚት ኦርደር ነው ማለት ነው። ሊሚት ኦርደር ላይ ነው፣ ስፖት ማርኬት ላይ ነው ያለው። ስፖት ማርኬት ማለት አንድን አሴት ባለው ዋጋ መግዛት መቻል ማለት ነው። ሶ እናንተ ገንዘብ ይዛችሁ መታችሁ ያ አሴት ባለው ዋጋ መግዛት ትችላላችሁ ማለት ነው። ሶ ዳይሬክትሊ ነው ባለው ዋጋ የምትገዙት ማለት ነው። ሶ እዚህ ጋር የምናየው እንዴት ሊሚት ኦርደር ማስቀመጥ ትችላላችሁ የሚለውን ነው። ሶ እዚህ ጋር እንደምታዩት ፕራይሱ አለ፣ ልክ ትሬድ የተደረገበት ሃይስ ፕራይሱ፣ ሎስ ፕራይሱ፣ አሁን ደግሞ እዚህ ጋር ደግሞ ከረንት ፕራይሱ አለ። ሶ አንድን አሴት ባለው ፕራይስ መሸጥ ከፈለግን ለምሳሌ ዩኤስዲሲ አለኝ። አሁን ዩኤስዲሲ ከሆነ ሶላና ልገዛ ነው ማለት ነው። አያችሁ፣ ያላችሁን ገንዘብ ተጠቅማችሁ አሴት ልገዙ ነው። ስለዚህ አሴት በምትገዙ ሰዓት እንደ ሰው ብዙ ጊዜ ምን እናስባለን? የምንፈልገው ፕራይስ አለ፣ ትንሽ ይቀንስልኝና ቢገባ፣ ወይም ደግሞ ቅድም 79 ላይ ታችሁት ልትገዙ ያሰባችሁት እዛ ላይ ሊሆን ይችላል። ሊሚት ኦርደር የሚመጣው ታዲያ እዚህ ጋር ሶ እኔ ሶላና መግዛት የምፈልገው በ179 ዶላር ነው ካልኩኝ ትሬዴን ኤክስኪዩት የሚያደርግልኝ የ5 ዶላር ሶላና የሚገዛልኝ በስንት ነው ማለት ነው? በ179 ነው ማለት ነው። በዚህ ፕራይስ 5 ዶላር አውጥቼ ሶላና ስገዛ ይህን ያህል ሶላና አገኛለሁ፣ ወይም ደግሞ አሁን ካለው ፕራይስ የተሻለ የማገኘው 0.04 ሳንቲም ነው ማለት ነው። ይህ ፕራይስን እየቀነስኩት ብሄድኩ ቁጥር የማገኘው የሶላና አማውንት ይጨምራል ማለት ነው። ግን ደግሞ ሊሚት ኦርደር ሲሆን አሁን ለምሳሌ 70 ላይ ግዛልኝ ብለው 70 ላይ ነው የሚገዛ። ኢፍ ኤልስ ስቴትመንት የምታውቁ ከሆነ ኢፍ 70 ዶላር ላይ ከደረሰ ትሬዱን ግዛ፣ ወይም ደግሞ ልክ 70 ዶላር ላይ ሲደርስ ትሬዱን ኤክስኪዩት አርገው እንደማለት ነው። ብዙ ጊዜ አንሪያሊስቲክ የሆኑ ደግሞ ሊሚት ኦርደሮችን ማስቀመጥ አንችልም። አሁን ለምሳሌ 2 ብር ሲደርስ ሶላና ግዛልኝ ብለው በጣም ፕራይስ ኢምፓክቱ ለስ ነው። እና ልክ እንደዚህ ፕራይስ ኢምፓክቱ በጣም እየቀነሰ አንሪያሊስቲክ፣ ከዚህም በላይ አንሪያሊስቲክ እየሆነ በሄደ ቁጥር ኢግኖር ያደርገውና ምን ያደርጋል ማለት ነው፣ ማርኬቱ ላይ ያላቸዋን ፕራይስ አሁን ለምሳሌ 108 የምትለዋን ወስዶ ኤክስኪዩት ሊያደርግባችሁ ይችላል። ስለዚህ ሊሚት ኦርደራችሁን ሪያሊስቲክ ለማድረግ ሞክሮ ማለት ነው። ሶ ለምሳሌ ውስጥ 2000 ባደርገው አልችልም ማለት ነው። ፕራይስ ኢምፓክቱ 20000 ባደርገው አስቸጋሪ ስለሚሆን፣ ስለዚህ አሁን እኔ ለምሳሌ ዝም ብዬ በዛኛው ላሳያችሁና ከዛ በኋላ አንድ ትሬድ ኤክስኪዩት እናደርጋለን ማለት ነው። ሶ ለምሳሌ ሶላና ከሆነ ምን እያልኩ ነው? ሶላና አለ፣ ኦልሬዲ የገዛው ሶላና አለ። እዚህ ዋሌቴ ላይ ማይታችሁታል። ሶ ይህን ሶላና መሸጥ እፈልጋለሁ ካለኝ ሶላና ውስጥ። ሶ ያለኝ ካለኝ ሶላና ለምሳሌ 0.3ቱን ወደ ዩኤስቲ መቀየር እፈልጋለሁ። ግን የምፈልገው በምን ፕራይስ ነው? በጨመረ ፕራይስ ነው። በ185 የሚገዛኝ ሰው ካለ ምን ማድረግ እፈልጋለሁ? መግዛት እፈልጋለሁ ላለሁ። ስለዚህ አንድ ዶላር የተሻለ ዋጋ አስቀምጣል። ስለዚህ ትሬድ ኤክስኪዩት የሚደረገው 185 ላይ ሲደርስ ይሆናል። እዚህ ላይ ሊሚት ኦርደር ላይ ከፈለጋችሁ ኤክስፓየርድ የሚያደርግበት በ10 ደቂቃ ውስጥ ይህንን ፕራይስ አግኝቶ ትሬዱ ኤክስኪዩት ካልተደረገ አትግዛው፣ ይቅርቢ ማለት ትችላላችሁ። በአንድ ሰዓት ውስጥ ማይ ይቅርቢ ማለት ትችላላችሁ። አይ ካላችሁ ከስተም ማዘጋጀት ትችላላችሁ። ኔቨር ካላችሁ ደግሞ የዛሬ ዓመትን ብትመጡ ትሬዱን ካላገኘው ስቲል እየፈለገ ይጠብቃችኋል ማለት ነው። የዛሬ ዓመት ካገኘው የዛሬ ዓመት ኤክስኪዩት ያደርገዋል ማለት ነው። ሶ አሁን ይሄንን እኛ ፕሌስ ሊሚት ኦርደር እንለዋለን። እዚህ ጋር እንደምታዩት ሎድ እያደረገ ነው። ሾርትሊ ዋሌታችን ይህን ትራንዛክሽን መፈጸም ትፈልጋለህ የሚል ጥያቄ ያመጣልኛል ማለት ነው። ሶ እዚህ ጋር እንደምታዩት አምጥቶልኛል፣ ኮንፈርም እለዋለሁ። ይህ ማለት ፕሮሰሲንግ ትራንዛክሽን እያለኝ ነው። ትራንዛክሽኑ ፕሮሰስ አድርጎ ኮንፈርም እዳለ ዩታ እዚህ ጋር እዚህ ጋር ይሆና ምኑ ተቀመጠ ማለት ነው። ያዘዝኩት ኦርደር ይሆና እዚህ ጋር መጥቷል።
ሶላና 0.3 ሶላና ሽጬ 55 USDT ማግኘት ፈልጋለሁ። በምን ያክል ፕራይስ? በ185 ፕራይስ። ይህ ትሬድ ኤክስኪዩት እስከሚደረግ ድረስ ጠብቃለሁ። ሌላኛው ደግሞ ማለት እያደረጋችሁ ያላችሁት ነገር ይሄ ቶክንን ወስዳችሁ ተቀምጧል ማለት ነው። እናንተ አሁን ዋሌታችሁ ውስጥ ብገቡ ተቀንሷል። ዋሌታችሁ ውስጥ ብገቡ ታያችሁ ወደ 71 ዶላር ደርሷል። ይሄ ማለት ይሄ ቶክን ሪዘርቭ ተደርጓል። ይሄ ትሬድ ሲገኝ ኤክስኪዩት እንዲደረግ ለብቻው ተቀምጧል። አክሰስ ማድረግ አትችሉም። ሌላ ትሬድ ልትወስዱበት አትችሉም ማለት ነው። ስለዚህ ይህንንም አብራችሁ ኮንሲደር ማድረግ ይኖርባቸዋል። ይሄ ትሬድ ኤክስኪዩት እስከሚደረግ ድረስ አይ ብሩን እፈልገዋለሁ ሀሳቤን ቀይራለሁ አይሆንም የምትሉ ከሆነ ደግሞ እዚህ ጋር መታችሁ ካንስል ኦል የምለውን ትጫናላችሁ። ልክ እዚህ ጋር ትመጡና ደግሞ ኮንፈርም የምትለዋን ትጫናላችሁ። ኮንፈርም ያደረግላችኋል። እዚህ ጋር ፕሮሰሲንግ ትራንዛክሽን እያለ ነው። ሲጨርስ ዋሌታችሁ ላይ ገንዘባችሁ ይመለሳል ማለት ነው። ሶ ከረንት ላይ ያልጨረሰ የሚመለስ አይመስለኝም። ሶ ሲመለስ በኋላ ላይ እናየዋለን። ሌላኛው አብዛኞቻችሁ ፊውቸርስ ማርኬት በሚል የምታውቁት ነው። ሶ ስለሱ አላወራም ለዛሬ። ቀጥታ የምሄደው ወደ ዲሲኤ ወይም ደግሞ ዶላር ኮስት አቬሬጅ ነው። ሶ ይህንን ነገር ብዙ ጊዜ ሰዎች የሚጠቀሙት ለምንድን ነው? ቤር ማርኬት ሲሆን ነው። ዶላር ኮስት አቬሬጅ ማለት የሆነ ያክል ሶላና አሁን ለምሳሌ እዚህ ጋር አሴቱን ዩኤስዲቲ ባደርገው ይቅርታ ዩኤስዲቲ ባደርገው ዩኤስዲቲ ባደርገው ይህን ያህል አሁን ለምሳሌ 18 ዩኤስዲቲ አለ። 18ቱን ዩኤስዲቲ ሶላና ለመግዛት አሎኬት አድርጋለሁ። ግን ኤቭሪ ታይም ፕራይሱ የሆነ ቦታ ላይ በደረሰ ቁጥር የሆነ ያክል በዚህን ያክል ትሬድ ቆራርጠህ ምን አርግልኝ እንትን አርግልኝ ነው ኮንፈርም አርግልኝ ነው። ሶ በሁለት ኦርደር ጨርስልኝ ካልኩት ሁለት ቦታ ይከፍለውና በ9 ዶላር አድርጎ ኤቭሪ ዋን ሚኒት ምን ያደርገዋል ማለት ነው? ዶላር ኮስት አቬሬጅ እያደረገ ይሄዳል ማለት ነው። አይ ኤቭሪ ዋን ሚኒት አልፈልግም ኤቭሪ መንዝ ነው ካልነው ደግሞ ይህንን አንድ ሁለት ቦታ ኦርደሩን ቆራርጦ ከፈለጋችሁ ዩ ካን ሜክ ኢት ቴን፣ ግን ደግሞ ያለኝ አማውንት ትንሽ ስለሆነ አይችልም። ግን 1000 ዶላር 2000 ዶላር ሰዎች እስከ 100000 እስከ ሚሊዮን ድረስ እንትን ይላሉ። ሶስት ልለው ይችላል። ስለዚህ ሶስት ቦታ ሲሆን አያችሁት፣ ስድስት ቦታ ይቆራርጦና ኤቭሪ መንስ ምን ያደርጋል ማለት ነው? ይቆርጣል ማለት ነው። ሶ ኤስቲሜትድ ደግሞ እንትኑ ሴፕቴምበር ነው። አሁን ጁላይ ላይ ያለ ነው፣ ኦገስት አለ፣ ከዛ ሴፕቴምበር 29 ሲል ይጨርሳል ማለት ነው። ስለዚህ በየወሩ ምን እያደረገ ይሄዳል? እየገዛ ይሄዳል ማለት ነው። ሶ ቆርጦት በየወሩ እየገዛ ይሄዳል ማለት ነው። ሶስት ቦታ ነው ግዣችንን የምናካሄደው ማለት ነው። ቤር ማርኬት ሲሆን ስላችሁ አሁን ለምሳሌ ቢትኮይን በ2022 አካባቢ ወደ 16000 ዶላር ገብቶ ነበር። ሶ ያን ጊዜ እናንተ ይህንን ነገር ማድረግ ከፈለጋችሁ 16000 ዶላር እያለ ከጀመራችሁ ቀስ እያለ ቀጣዩ 18ም ሲገባ ይገዛላችኋል፣ ከዛ ደግሞ 20ም ሲገባ ይገዛላችኋል ማለት ነው። ሶ ዶላር ኮስት አቬሬጂንግ የምንለውም አይዲያ ከዚህ ጋር የተያዘ ነው። ይህን የማድረግ እቅዱ የለኝም፣ ግን ስታርት ብንለው ስታርት ማድረግ እንችላለን፣ ከዛ ፖዝ ማድረግ እንችላለን ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ሃው ቱ ትሬድ ሚም ኮይን ኢን ኦፕን ፋንተ ማሌት የሚል ቪዲዮ ከዚህ ቀደም ስለሰራንላችሁ ከስር አስቀምጥላችኋለሁ። የፋኖ ስክሪፕት የቴሌግራም ቻናላችንን ጆይን አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው።